سلام سلام ود تملكاتو تشاتشن انكوان ود چانالاتشن بسلام تملساتشو متاتشو بزاريو فيديو اتشن لاي لرجم جزي كالمن نساتو يتنسا عالن كساك كسي على ي بنزين مكينة انياتوري اندي تادرگن اندمن ناسادا نال ايه با فيديو لاي متملكاتو تمكينة لرجم جزي موتورو ساين نساس لكو ي ينداج مرچ اوچو مولو لمولو كتكمو تشيونوال منم ما ينتن كسك كاسي آسايوم الالكتريكسي ستاتشو እና የናንተ መኪና እንደዚህ አይነት ነገር አጋጥማችሁ ከሆነ እንዴት እንደሚሰዳ እናያለን። እሱን ለማድረግ አሁን እዚህ ላይ እንደምትመለከቱት መጀመሪያ የነዳጅ ግፊት ሬጉሌተሩን እንፈታለን። ይሄንን ከፈታን በኋላ የነዳጁን ሐዲድ እንዳለ ከኛ ቶሪዎቹ ጋር አንድ ላይ ፊውል ሬይል የሚባለውን አብሮ ማውጣት ያስችለናል ማለት ነው። ከመኪኖች ጋር በተገናኘ በተለይ ኢታኖል በቤንዚን ውስጥ መቀላቀል ከጀመረ ወዲህ መኪኖች ለረጅም ጊዜ ሳይሰሩ ከተቀመጡ ኢታኖል ውሃ የመሳብ ኃይል ስላለው የመኪናው የውስጥ ያካል ክፍሎች ዝገት ያጋጥማቸዋል። እነዚህኛ ቶሪዎችም ይሄ ነው የደረሰባቸው። አሁን ይሄው እኛ ቶሪዎቹን ለማላቀቅ ጥረት እያደረግን ነው። ከዛ በኋላ ሙሉ ለሙሉ እኛ ቶሪዎቹን ካወጣን በኋላ እናጸዳቸዋለን ማለት ነው። ይሄ በቀላሉ አይጸዳም። እንደዚህ አይነት እኛ ቶሪ ክሎግድ ይባላል። ክሎግድ ፊውል ኢንጀክተር ነው የሚባለው። ከዚህ እንደዚህ የተዘጋ እኛ ቶሪ ከቆሸሸ እኛ ቶሪ ጋር ልዩ የሚያደርገው ምንድነው? የቆሸሸውን ፊውል ኢንጀክተር በቀላሉ ማጽዳት ትችላላችሁ። ከኋላ ግፊት ያለው ማጽጃ ከኋላ አድርጋችሁ ከዛም ኤሌክትሪክ ለእኛ ቶሪ ብትሰጡት ማጽጃው ሙሉ ለሙሉ መንገዱን ያጸዳ ይሄድልናል። እንደዚህ የተደፈነ ከሆነ ሙሉ ለሙሉ የተዘጋ ክሎግድ የሚባለው አይነት ከሆነ ግን ይሄን ማስነሳት በቀላሉ የሚሆን ነገር አይደለምና ለረጅም ጊዜ ትግስት ይጠይቃል። መታመታ ያደረገን እየደበደብን ነው እናላቀቀው ታዩታላችሁ ቪዲዮ ላይ። እና አራቱም እኛ ቶሪዎች ምንም አይነት እንቅስቃሴ አያሳዩ። ኤሌክትሪክ ሲደርሳቸው ምንም የሚረጩት ነገር የለም። ስለዚህ ይሄንን እንዴት እንደምናጸዳ እናያለን። እና ቀደም እንዳልኳችሁ ቤንዚን ውስጥ ያለው ኢታኖል ውሃ የመሳብ ኃይል አለው። እና የነዳጅ ክፍሎች ለረጅም ጊዜ ነዳጁ ሳይንቀሳቀስ ከተቀመጠና ሳይሰሩ ከተቀመጡ እዛ ከነዳጁ ጋር ተቀላቅሎ የሚገባው ውሃ እንዲዝጎ ያረጋቸዋል። እና ዝጎ ትንሽ ነገር ዝገት ኖሮት ከነከሰ ደግሞ እሱን ማላቀቅ ብዙ ትግል የሚጠይቅ ነው የሚሆነው። ስለዚህ እኛ ቶሪው ኤሌክትሪክ ቢደርሰውም ነዳጅ አይረጭም። እንደዚህ ከአራቱ መካከል ግማሾቹ ለምሳሌ ወይ አንዱ ወይ ሁለቱ እንደዚህ ሆኖ ከሆነ መኪናቹ መንተፋተፍ ይጀምራል። ጉልበት ያንሳል። ድሮ እንደሚነዳው አይነዳም። ሙሉ ለሙሉ አልነሳም ሊላችሁም ጭምር ይችላል። ስለዚህ እኛ ቶሪዎቹን አንድ በአንድ ማጽዳት የምንችልበትን መንገድ እናያለን። እኛ ቶሪዎቹን ለማጽዳት ቀላል ነገር ነው። እንጠቀመው የካርቡሬተር ማጽጃ እንጠቀማለን። ከዛም ከመኪና ላይ የወጣ ከመነዳሪ ቫልቭ እንጠቀማለን። እቺ የጎማ በተለይ የቲዩብለስ ጎማ ካገኛችሁ እሱን መጠቀም እንችላለን። እሱን ከኋላ በኩል እንሰካለን። ክዳኑን ከበሳነው በኋላ ነዳጅ በደንብ እንዲገባ የሚያደርግ ቱቦ እናዘጋጅለታለን። ከዛ እዚህ እኛ ቶሪ ላይ ያሉትን እነዚህ ኦሪንጎች መልሳችሁ የምትጠቀማችሁ ከሆነ እንዳይበላሹባችሁ ዘይት ማድረግ ጥሩ ነው። ስታወልቁ ደረቅ ከሆነ ሊቆረጥባችሁ ስለሚችል ዘይት ካደረጋችሁት ግን በቀላሉ የሚወጣ ይሆናል። በኋላ ላይም ስታስገቡት ቀላል ይሆንላችኋል። እነዚህን እናወጣው ለምንድነው? በኋላ ላይ ነዳጅ እናስገባበትን የዚህን የከመነዳሪ ቫልቭ ለማስገባት እንዲያስችለን ነው። ይሄንን ቴስት ለማድረግ ወይ የባትሪ ድንጋይ መጠቀም ትችላላችሁ። ለምሳሌ እዚህ ጋር የ9 ቮልት የሚያመነጭ የባትሪ ድንጋይ አለ። ካልሆነ ደግሞ የመኪና እንጠቀማለን። እኛ መጀመሪያ ላይ በዚህ በ9 ቮልት ባትሪ ድንጋይ ነው ሞከርነው። በ9 ቮልት ስንሞክራችሁ ምንም አይንቀሳቀሱም። ነዳጁን ለመርጨት ደግሞ ይሄንን የመኪና ከመነዳሪ ቫልቭ እንጠቀማለን። በተለይ የቲዩብለስ መኪና ከመነዳሪ ካገኛችሁ የቲዩብለስ ቫልቭ ካገኛችሁ ከመነዳሪ የለውም ይቀርታ የቲዩብለስ ቫልቭ ካገኛችሁ እሱ በቀላሉ እኛ ቶሪው ላይ ይገባላችኋል። ባትሪ ድንጋዩን ሁለቱን ተርሚናሎች ፖዚቲቭ እና ኔጌቲቭን እንደዚህ አድርገን በመቆንጠጫ ከያዘን በኋላ ከኛ ቶሪው ጋር የሚገናኝ ኤሌክትሪክ መስመር እናገናኛለን። ከዛ በኋላ ያቺን አንዷን ነካ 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 በማድረግ እንደሚጫወት ማየት እንችላለን። እና በትክክል የሚሰራ ከሆነ ቋ ቋ ቋ የሚል ድምጽ ትሰማላችሁ። ለምሳሌ ተመልከቱ። አሁን እዚህ ላይ ያሳየዋችሁ ያለው የሚሰራ ነው። ይሄው ድምጹን ስሙት። ኤሌክትሪክ ሲገናኝ ቋ ቋ ቋ የሚል ድምጽ ያሰማል። የሚሰራ ከሆነ እንደዛ ነው። እነዚህኞቹ ግን አሁን ከሞተሩ ላይ ያወረናቸው ይዋቸው ምንም አይነት ድምጽ አያወጡም። አራቱንም ተራ በተራ እንደዚህ ለይተን አይተናቸዋል። ምንም አይነት ድምጽ አያወጡም። ይሄ ማለት ከፍተኛ ችግር እንዳለባቸው የሚያሳይ ነው። እና ሁሉም ላይ ኤሌክትሪክ አድርገን ሞከርናቸው
ምንም አይነት ድምጽ አያሳዩም፣ ምንም አይነት እንቅስቃሴ አያሳዩም። ግን ገመዱ ግን በመልቲሜትር ሲለካ ግን ዙሪያውን ሬዚስታንስ እንዳለው ያስታውቃል። የተቋረጠ መስመር የለውም። ኤሌክትሪክ ሰጥተነው እንደዚህ ስናደርግ ግን ይኸው ምንም አይነት ድምጽ አያወጡም። ስለዚህ አራቱም እዚህ ኢግናይተሩ ውስጥ ያሉት መርፌዎች ኒድል የሚባሉት ዝገት ይዟቸው ተነክሰው ቁጭ እንዳሉ ማየት እንችላለን። ታዲያ ይሄንን እንዴት ነው የምናላቅቀው ነው ጥያቄ። ይሄንን ለማላቀቅ አንደኛ የካርቡሬተር መስጫ ከነፋችሁበት በኋላ ለተወሰነ ጊዜ ቁጭ እንዲል ማድረግ ትችላላችሁ። ይሄ ያው ሰርስሮ የመግባት አቅም ስላለው እንደሱ ማድረግ ይቻላል። አራቱም ላይ ከረጨን በኋላ ለተወሰነ ጊዜ ጠበቅን፣ ከዛ ኤሌክትሪክ ሰጠን አየናቸው። አሁንም ግን ለውጥ አላገኘን። ስለዚህ ሁሉም ኢግናይተሮች እንደዚህ ላይነሱ ይችላሉ ማለት ነው። ለምሳሌ የኛ አራቱም በዚህ መንገድ አደረግናቸው ግን አልተነሱም። በሁለቱም አቅጣጫ መርጨታችን ይሄ ማጠቢያው እንዲገባ ያደርገዋል። የካርቡሬተር ማጽጃን የተጠቀምነው በማንኛውም ስፔር ፓርት ልታገኙ ትችላላችሁ። ይሄንን ተራ በተራ እየጸዳን እየረጨንበት ተጠቅመናል። ከዛ አሁን ወደ መኪናችን ኢግናይተሩ ለማስገባት እነዚህን የካርቡሬተር ማጽጃውን ለማገናኘት እንዲያስችለን ይሄው ይሄ ከታየር ቫልቭ ላይ ወይም ከመኪናው ቫልቭ ላይ የተወሰደችውን ክዳን እንበሳለን። ይሄን ቀዩን ቱቦ ውስጥ እናረጋለን። ይሄንን ፕላስቲኩን ደግሞ ኢግናይተሩ ላይ ከሰካን በኋላ ከዛም ማጽጃውን ከኋላ በኩል አንድ ላይ አስረን በደንብ አድርጋችሁ ጥብቅ ያለ እንዲሆን አድርጉት። እየወላወለ የሚያስቸግራችሁ ከሆነ ማጣበቂያ ነገር ልታደርጉበት ትችላላችሁ። ከዛ ሐሳቡ ምንድነው? አሁን በግፊት ከኋላ ያለውን ግፊት ትልቅ ማድረግ ነው። ይሄንን መልሰን አስረን ይሄን የካርቡሬተር ማጽጃውን ጫን ጫን ብለን ወደዛ በመንረጭበት ጊዜ የካርቡሬተር ማጽጃው ግፊት ስላለው ይሄ ግፊት ማጽጃውን በኢግናይተሩ ውስጥ እንዲያልፍ እንዲያስችልልን ነው የምንጠቀመው። ኤሌክትሪክ እንሰጣዋለን። አንድ ሰው ኤሌክትሪኳን ነካ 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 ያደረገ፣ ሌላው ሰው ደግሞ የዚህን የካርቡሬተር ማጽጃውን ጫን ብሎ ሊይዘው ይችላል። ይሄው እንደዚህ ያድርጋችሁ ተሞክራላችሁ። ከተሳካላችሁ ኢግናይተሩያችሁን ከፍቶ ይወጣል ግፊቱ። ከዛም ልታጸዱት ያደረጋችሁ ጥረት ተሳክቷል ማለት ነው። ካልሆነ ግን ወደ ኋላ ይመለስባችኋል። እንደዛ በሚሆነበት ጊዜ ከፍተኛ ችግር ውስጥ እንዳለ ያሳያል። የኛ ለምሳሌ ይሄው እንደምታዩት ወደፊት ሞዲን ትቶ ወደ ኋላ እየተመለሰ ነው ግፊቱ። ስለዚህ መፍትሄው መደብደብ ነው። መታመታ እናደርገዋለን። ኢግናይተሩን ጎኑ ላይ መታመታ እናደርገዋለን። ከዛ ከኋላ ያለውንም መታመታ እናደርገዋለን። ሐሳቡ እዛ ውስጥ ያለችው መርፌ እንድትንቀሳቀስ ማስቻል እና ይዟት የነበረው ዝገት ላልቶ እንድትንቀሳቀስ ማድረግ ነው። እና ከረጅም ጊዜ ሙከራ በኋላ ይሄው የመጀመሪያዋ ኢግናይተሩ አሁን ማፍሰስ ጀምራለች። ከውስጡ የሚወጣውን ቆሻሻ ማየት ትችላላችሁ። ይሄው በደንብ አድርገው መርጨት ጀምራለች። እኔ አሁን ጥገናው ተሳክቶልኝ እና እናንተም ለረጅም ጊዜ ተቀምጦ እንደዚህ አርበጭ ያለ ካላችሁ፣ እንደዚህ አይነት ኢግናይተሩ ካላችሁ እንደዚህ ያደርጋችሁ ማጽዳት ትችላላችሁ። ከዚህ ቀጥሎ የምናየው ሌሎቹም እንደዚሁ በተመሳሳይ መንገድ አስቸግረው ከብዙ ጊዜ ትግል በኋላ መሳካቱን ነው የምናየው። ስለዚህ ነዳጅ ውስጥ ባለ ቆሻሻ ወይም ለረጅም ጊዜ ባለመነዳቱ እንደዚህ አይነት ችግሮች የሚያጋጥሟችሁ ጊዜ ሁላችሁ ከመጣል ይልቅ ወይም አዲስ ለመግዛት ከመቸኮላችሁ በፊት ለማጽዳት የተሻላችሁን ያህል መሞከራችሁ በዚህ መጠመጣችሁ ልል ይሆናቸዋል። እና በትዕግስት ነው፣ ግን በጣም ጉልበት የሚፈልግ ነገር አይደለም፣ ትዕግስት የሚፈልግ ነገር ነው። በትዕግስት አሁንም እየሞከራችሁ እንደዚህ ማድረግ ትችላላችሁ። ይሄ በጣም ቀዝቃዛ ስለሆነ ካርቡሬተር ማጽጃው እጃችሁን ሲነካ እንደዛ ስለሚሆን እጃችሁን ጓንት መጠቀም ትችላላችሁ። እኛ ግን ጓንት አልተጠቀምንም። ያው በጣም ቀዝቀዝ የሚል ነገር ነው። እሱን ጓንት ብትጠቀሙት የተሻለ ይሆናል። ደግመን ዘፍዝፈናቸዋል። የቀሩት ሶስቱ ደግመን ዘፈዘፍን፣ እንደገና ሞከርን፣ ደግመን ዘፈዘፍን፣ እንደገና ሞከርን። እንደዚህ እያደረግን እንግዲያው ለረጅም ጊዜ ከታገልን በኋላ መጨረሻ ላይ ሁሉም ሲሳካልን ታያላችሁ። በነገራችን ላይ በዚህ ቻናል ላይ እንደዚህ አይነት ከአውቶሞቲቭ ጥገና ጋር ከተሽከርካሪ ጥገና ጋር የተገናኙ ቪዲዮዎችን ማግኘት ትችላላችሁ። ይኸው ሁለተኛውን ኢግናይተሩ ትፍረጭ ማየት እንችላለን። አሁን ያኔ ይዞት የነበረው ሁሉ ከፍቷል፣ ሙሉ ለሙሉ እየከፈተ ነው። ደረጃ በደረጃ ሲጨምር ታያላችሁ። በፊት ለፊት በኩል የሚወጣው ደረጃ በደረጃ እየተጸዳ ክፍት እያለ እየሄደ ነው። ከባትሪ በምንሰጠው ኃይል መጀመሪያ ላይ የባትሪ ድንጋይ ሞክረን ነበር፣ እሱም ስላልቻላቸው አሁን ተለቅ ያለ ባትሪ አምጥተናል። 12 ቮልት ስለሆኑ 12 ቮልት ባትሪ። እንደዚህ በማድረግ እንግዲያ ሁሉንም ካጸዳን በኋላ አንድ ላይ መልሰን ስንገጥም ያው ቆሻሻ ሁሉም ጋር ሊገኝ ስለሚችል የነዳጅ ሬይሉንም እንደዚህ መስመሩንም ጭምር አጽድተናል። በካርቡሬተር ማጽጃ ሁሉንም እንደዚህ ካደረግን በኋላ መልሰን እንገጥማቸዋለን ማለት ነው።
መልሳችሁ ስትገድቡ ቀደም የነበሩትን ጎሚኒዎች መመለስ እንዳትረሱ። ዘይት ካደረጋችሁበት በቀላሉ ይገባላችኋል። ከዛም ወደዚህ ወደ ሀዲዱ ካስገባን በኋላ መቆለፊያ ብረቶች አሉ። እነዚህ ብረቶች እኛ ተወሪው በግፊት ወደፊት እንዳይወጣ የሚያደርጉ ናቸው። በኋላ ላይ መኪናው ሲሰራ እዚህ ሀዲዱ ውስጥ ከፍተኛ ግፊት ይኖራል። ወደ 3 ባር 4 ባር የሚደርስ ግፊት ይኖራል። እሱ እነዚህን እኛ ተወሪዎች ገፍቶ እንዳያስወጣቸው እነዚህ ብረቶች በአንድ በኩል ሀዲዱ ላይ፣ በሌላ በኩል ደግሞ የእኛ ተወሪው አንገት ላይ ገብተው አንድ ላይ ቆልፈው የሚይዙ ናቸው። እዚህ እነዚህን ማስገባት እንዳትረሱ። አራቱም እንደዚህ አድርጎ ሎክ ከተደረገ በኋላ ይህንን ሙሉውን ሀዲድ ወደ መኪናው እናስገባዋለን ማለት ነው። ስለዚህ ውድ ተመልካቾቻችን፣ የቤንዚን መኪና ኢኛቶሪ እንደ ናፍጣ ኢኛቶሪ በትነን አናየውም። የናፍጣ ቢሆን ኖሮ በትነን ውስጡን እናጸደዋለን። ስፕሪንጉም፣ መርፌዎቹም ሁሉ ነገር ይታያል የናፍጣ ሲሆን። የቤንዚን ሲሆን ግን አንድ ላይ ታሽጎ ስለሆነ የሚመጣው ውስጡን ማየት አይቻልም። ከዛ በኋላ መልሰን ይኸው ገጥመነዋል። ይሄ መኪና አሁን ቅድም አልነሳም ያለ ሞተር አሁን ነዳጅ ሁሉም ላይ ስለሚረጭለት በቀላሉ መነሳት ይችላል ማለት ነው። የዛሬ ቪዲዮአችን ይህን ይመስላል። ከወደዳችሁት ላይክ ማድረግ እንዳትረሱ። ለዚህ ቻናል አዲስ የሆናችሁም ቤተሰብ መሆን ትችላላችሁ። ሰብስክራይብ አድርጋችሁ ቤተሰብ ከሆናችሁ የደውል ምልክቱን ከተጫናችሁ ቪዲዮ ሲለቀቅ ወዲያውኑ ይደርሳችኋል። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ።